you <laughs> ሰላም ተናስተልን የተወደዳችሁ ቴሌቪዥን ተከታታዮች እንደምንቆይታችኋል ከአገር ቴሌቪዥን ወደ እናንተ የሚደርሰው አገሬ ዜናችን ተጀምሯል ዜናዎቹን እየቀረብኩኝ ሳምሱን ገድሎ አብሬያችሁ ቆይታ አድርጋለሁ ከኛ ጋር ሆነው ቀዳሚ ወደምናድርገው ምን አድርገው ጉዳያችን سنሻገር የሀገራችን ኢኮኖሚ የገጠሙትን ጫናዎች ተቋቁሞ መቀጠል መቻሉን ጠቅላይ ሚኒስተር አብይ አህመድ ገለጹ ጠቅላይ ሚኒስተሩ ባሳለፍ ነው የበጀት አመት የአገልግሎት ኢኮኖሚ ዘርፍና ግብርናውም እድገት ማስመዝገባቸውን አስተውቀዋል ለሰላም ቅድሚያን ሰጣለንም ቅድሚያ ሰተን እንሰራለንም ሲሉ ተደምጠዋል አብራም በለጠ ተጨማሪ የሀገራችን ኢኮኖሚ አለም አቀፋዊ ና ውስጣዊ ጫናዎች ተረባርበው ቢፈትኑትም የገጠሙ ትንክሎች ተቋቁሞ መቀጠል መቻሉን ጠቅላይ ሚኒስቴር ዶክተር አብይ አምር ተናግረዋል ጠቅላይ ሚኒስቴሩ ይህንን ያሉት ለህዝብ ተወካዮች ምክር ቤት ምላሽ በሰጡበት ጊዜ ነው ኢኮኖሚያችን በዚህ አመት የሰባነጥ አምስት በመቶ እድገት እንዲኖረው እየተሰራ ስለመሆኑም ተናግረዋል የባለፈው አመት የጂዲፒ እድገት ስድስት ነጥብ አራት ፐርሰንት ብዛሃ ተዋናይ መሆን አለበት ኢኮኖሚያችን ግብርና መር ኢንዱስትሪ መር እያልን በተወሰነ ሴክተር መታቀብ የለብንም ሰፋ ያሉ የልማት ዘርፎችን እንደ ዋና መንቀሳቀሻ አድርገን ብንሰራባቸው ፖቴንሻሎች ስላሉ ሊወጡ ይችላሉ ልናድግ እንችላለን የሚል እሳቤ ነበረ ነው በዚህ አመት ያለን እቅድ የባለፈው አመት ስድስት ነጥብ አራት እድገት የተረጋገጠው በተለይ አሁን የተፈጠረው የሰላም ሁኔታ ማስጠበቅ ከቻል ቢያንስ 75 ፐርሰንት እናድጋለን ብለን እናስባለን ባሳለፍ ነው በዚህ ዓመት የኢትዮጵያ አየር መንገድ ኢትዮ ቴሌኮም ና የፋይናንስ ዘርፎ በሰሩት ስራ የአገልግሎት ወይንም ሰርቪስ ዘርፎ የ79 በመቶ የተሻለ እድገት አስመዝግቧል ያሉ ሲሆን የግብርናው ዘርፍም የ61 በመቶ እድገት ማስመዝገቡን የስንዴ ምርት ማሳደግ ላይ ከተሰራው ስራ በተጨማሪ ሩዘን ከውጭ ማስገባትን ማቆም የሚያስችል አቅም መታየቱንም ጠቁመዋል የውጭ ምንዛሬ እድልን ለሀገር ውስጥ ምርቶች ሲባልም በጣም አስፈላጊ ያልሆኑ ምርቶች ላይ የተጣለው እገዳ ይቀጥላልን ብለዋል ኢትዮጵያ በህጋዊ መንገድ ናሽናል ባንክ የሚያቀው ብቻ ከ18 ቢሊየን ዶላር በላይ በአመት ለኢምፖርት ታወጣለች። የተመረጡ የሸቀጥ አይነቶች ግን ለጊዜው እንዳይገቡ እገዳ ተጥሎባቸዋል ለምን አንደኛ እነዚህ 38 አይተሞች ባለፈው አመት የወጣባቸው ህጋዊ ወጪ ብቻ ሲታይ ከአንድ ቢሊየን ዳላር በላይ ነው ለማዳበሪያ ያወጣ ነውና እና ለእነዚህ 38 አይተሞች ያወጣ ነው ፕላስ ኦር ማይነስ እኩል ነው እንግዲህ ፍርዱን ለእናንተ መተው ነው ለማዳበሪያ ይሻላል ወይስ ለዚህ የሚለውን ያው ፍርዱን ለእናንተ ተዋለ? ከህወሀት ጋር ስለተደረሰው ስምምነትም ለሰላምና እርገታችን ስንል ሰላምን መርጠናል ብለዋል የሰላም መጥፎ የጦርነት ጥሩ ደግሞ የለው ሰላም ሁሌም ጥሩ ነው ጦርነት ሁሌም እያሸነፍክም ቢሆን መጥፎ ነው ምክንያቱም ሰው ትገላለህ ዶላር ትተኩሳለህ ዶላር እየተፋህና ሰው እየገደልክ ሚገኝ ጥቅም እና ጥሩ ነገር የለም ድርድርም ካለ ንግግርም ካለ ውይይትም ካለ ለኢትዮጵያ አንድነት ለኢትዮጵያ እድገት ለኢትዮጵያ ሰላም ብቻ ነው ለኢትዮጵያ ሰላም አንድነትና እድገት ድርድር እንኳን አፍሪካ ውስጥ ሌላም ቦታ ካለ እንሄዳለን የወልቃይት ጉዳይን በተመለከተ የደቡብ አፍሪካው ስምምነት ወልቃይት ወዴት ይካልል የሚለውን የሚወስን ሳይሆን ሰላም የሚመጣበትን መንገድ ያስቀመጠ ነው ያሉት ጠቅላይ ሚኒስትሩ የአካባቢው ጉዳይ በህግ አግባብና በውይይት እንዲፈታ እንሰራለን ብለዋለም ከሆነግ ሸኔ ጋር በተያዘ ሰላም ማስጠበቁ ላይ መንግስት ጠንክሮ እየሰራ ለሰላምና ውይይት ግን ሁሌም ዝግጁ ነን ብለዋል ፓርላማው ፕሬዚዳንት ወርቅ ዘውዴ በሁለቱ ምክር ቤቶች ላይ ያቀረቡትን ንግግር የተመለከተውን የድጋፍ ሞሽን በአንድ ተቃውሞ በአራት ድምፀ በአብላጫ ድምፅ አጽድቋል የጥራጤ የቅባት እህሎች ና ቅመማ ቅመማ አዘጋጅቶ ላኪዎች ማህበር ከንግድና ቅጠናዊ ትስስር ሚኒስትር ጋር በመተባበር ለ11ኛ ጊዜ የአለም አቀፍ ኮንፈረንስ በሽራትና አዲስ ሆቴል እያካሄደ ይገኛል በኮንፈረንሱ ላይ በኢትዮጵያ ጥሩና ተወዳዳሪ የጥራጥሬና ና የቅባት እህል ላኪዎች ተሸልመዋል ማሌታ ማረት ጨማሪ አላት አለም አቀፍ የጥራጥሬና የቅባት ህሎች ኮንፈረንስ በኢትዮጵያ እየተካሄደ ነው የጥራጥሬ የቅባት ህሎችና ቅመቅማ ቅመም አዘጋጅቶ ላኪዎች ማህበር ከንግድና ቀጠናዊ ትስስር ሚኒስቴር ጋር በመተባበር ለአስራአንደኛ ጊዜ አለም አቀፍ ኮንፈረንስ በሸራተና አዲስ ሆቴል እየተካሄደ ይገኛል በኮንፈረንሱ ላይ የንግድና ቀጣናዊ ትስስር ሚኒስተር አቶ ገብረ መስቀል ጫላ እንደነዚህ ያሉ ዝግጅቶች መዘጋጀታቸው በእቅድ ላይ ያሉ ስራዎች ወደ ተግባር ለመቀየር ትልቅ ጠቀሜታ አላቸው ብለዋል የኢፌድሪ ፕሬዚዳንት ክብርት ወርቅ ዘውዴ ሀገራችን ከሁለት አመት ከባድ ችግር በኋላ በመንግስትና በህወት መካከል የሰላም ስምምነት

ኢትዮጵያ በግብርናው ዘርፍ ጥሩ የአየር ንብረት ና ምርታማ የሆኑ አካባቢዎች ባለቤት ናት መንግስትም ይህን የግብርና ዘርፍ እንዲ የውጭ ንግድ ዘርፍ ትኩረት ሰጥቶ የሰራበታልበኮንፈረንሱ ላይ በኢትዮጵያ ጥሩና ተወዳዳሪ የጥራጥሬና የቅባ ትህላኪዎች ተሸልመዋል የሻርፕ ጀነራል ትሬዲንግ በዝግጅቱ ላይ ተሸላሚ ከሆኑ ድርስቶች መካከል አንደኛው ነው ይህ ዝግጅት መዘጋጀቱ ለላኪዎች ውጭ ከሚገኙ ገዥዎች ጋር በቀጥታ ለመገናኘት እድል እንደሚፈጥርላቸውና ሽልማቱም ለበለጠ ስራ እንደሚያነሳሳቸው ገልጸዋል ትልቅ ትልቅ ሞራል ነው የሚሰጠን ትልቅ ማበረታቻ ነው እንደ ተር ጀኔሬሽን ኤክስፖርተር የበለጠ ኤክስፖርት እንድናደረግ ና የበረታታን ተጨማሪም ደግሞ ቫሊዩ አድርገን የሀገራችን ጥራጥሬ ወደ የተሻለ ፓክ እያደረግንም ሆነ ካኒ እያደረግንም ሆነ ለመላክ የተሻለ ኦፖርቹኒቲ የኢትዮጵያ ጥራጥሬና የቅባትላኪዎች ላኪዎች ማህበር ምክትል ፕሬዚዳንት አቶ ኤዶ አብዲ 450 የሚሆኑ ላኪዎች በማህበር ውስጥ አባል ናቸው ያሉ ሲሆን ይህ ኮንፈረንስ ለላኪዎች በእውቀት የታገዘ ግብይት እንዲያደርጉ እንዲሁም ከውጭ ባለሀብቶች ጋር በቀጥታ የሚገናኙበት መድረክ ነው ብለዋል አንድ ኩንታል ሰሊጥ ለማምረት ብዙ ገንዘብ ይፈልጋል አንድ ኩንታል ለቦሎቄ ለማምረት ወጪው ከባድ ነው የሚሆነው ግን ደግሞ አዘሴም ታይም ደግሞ ከብዙ ሀገራት ጋር ነው ተወዳድረን የምንሸጠው ቡና ብቻ እናምርትም ሰሊጥኛ ብቻ እና ምርት መሸት ካለብን ደግሞ ተወዳድረን ኮምፒቲቲቭ በሆነ ፕራይስ ነው በጊዜ ማቅረብ ያለብን ሰው ያን ታሳቢ ማድረግ ተገቢ ነው አንዳንድ ጊዜም ያልተገባ የገበያ ውድድር ውስጥም ያው ላኪዎች ራሳቸው ከገበሬ ሲገዙ የአለምን የገበያ ሁኔታ ታሳቢ አድርጎ መግዛት አለባቸው ፕራይስ ትሬንዶች መታየት አለባቸው የሁለ ሳምንት የአ ሳምንት የባለፈው ዓመት በተመሳሳይ ወቅት ምን ይመስላል ስለዚህ የሰፕላይ ና ዲማንድ አሁን ዛሬ ወደ 14 ፔፐሮች ይቀርባሉ ዛሬና ነገ ይሄንን የኛ አቅራቢ ላኪ አምራች ይህን ግንዛቤ እንዲወስድ በእውቀት ላይ የተመሰረተ ውሳኔ መወሰን እንዲችል አቴንቲቭሊ ተከታትለው ትሬንዶችን እያዩ ኢንፎርምድ የሆነ ዲሲሽን እንዲያደርጉ ማድረግ ነው በኮንፈረንሱ ላይ ከተለያዩ ሀገራት የተውጣጡ አራት ጥናቶች ይቀርባሉ የተባለ ሲሆን ዝግጅቱም እስከ ነገ ይቀጥላል ፕላን ኢንተርናሽናል ኢትዮጵያ ከዩኒሴፍ ባገኘው የበጀት ድጋፍ በግጭት ምክንያት በአማራ ክልል ደብረ ብርሃን ከተማ ተጠልለው ለሚገኙ የተፈናቀሉ ዜጎች ንጹህ የመጠጥ ውሃ የመጸዳጃ ና የመታጠቢያ አገልግሎት የሚሰጡ ፕሮጀክቶችን ገንብቶ አስረክቧል ከዚህ በተጨማሪም ተቋሙ በሰሜን ሸዋ ስምንት ወረዳዎች በኦሮሚያ ልዩ ዞን ንጹህ የመጠጥ ውሃ ገንብቶ ለህብረተሰቡ አስረክቧል ሙሉጌታ በላይ ዝርዝር አለው የበጎ አድራጎት ስራዎች ላይ የሚሳተፈው ፕላን ኢንተርናሽናል ኢትዮጵያ ግብረ ድርጅት በአማራ ክልል በተለያዩ ዞኖችና ወረዳዎች የማህበረሰቡን ችግር የሚያቃልሉ የተለያዩ ፕሮጀክቶችን እየሰራ ይገኛል በግጭት ምክንያት ተፈናቅለው በደብረ ብርሃን ከተማ ለሚገኙ ተፈናቃይ ዜጎችም ንጹህ የመጠጧ እንዲያገኙ አድርጓል በተጨማሪም ለእነዚህ ተፈናቃይ ዜጎች የመጸዳጃ እና የመታጠቢያ አገልግሎት የሚሰጡ ቤቶችን ገንብቶ ለአገልግሎት አብቅተዋል እነዚህ መሰረተ ልማቶች የነበረብንን ተደራራቢ ችግር አቅልሎልናል ሲሉ ያናገር ናቸው ተፈናቃይ ዜጎች ገልጸዋል ንጽ ውሃ አልሐምዱሊላ እየቀረበልን አሪፍ ነው ሁለተኛ ደግሞ ውሃ ቁልቀቱም ሻውሩም ሁሉም ሰላም ነው ቤቱ ተሰርቶልናል መጠዳጃም ሸወር ቤት አለ ሽንት ቤት አለ ሁሉም ያው በቂ ባይሆንም አለ እሱን ደግሞ እኛ ጥዳት ጠባቂ ነን ጥዳቱን ያለውን ህዝብ ህብረተሰብ በበሽታ እንዳይለከፍ ጠዋትና ማታ ጥዲያቱን እየጠበቅን ዙሪያውን ቆሻሻ እየጠራረግን መኪና እየጫን ሾወር ቤቱን እያጣዳን ሁሉን ነገር እያሟላን ይዘነዋል በጣም አሪፍ ነው በፊት ችግር ነበረ አሁን በደንብ ሰርተውልን በሱ ላይ እንዳለ ተየካንቡ እየተረዳዳን ነው ፕላን ኢንተርናሽናል ኢትዮጵያ በሰሜን ሸዋ እንዲሁም በኦሮሚያ ልዩ ዞኖች እየሰራ ላለው የንጹህ ውሃ አቅርቦትና የንጽህና አገልግሎት መስጫ ተቋማት ፕሮጀክት ከዩኒሴፍ ባገኘው ሰባ ሚሊዮን ብር እንደሆነ በተቋሙ የወሽ ፕሮጀክት ማናጀር የሆኑት አቶ ወንደሰን አድማሱ ነግረውናል ደብረ ብርሃን ከተማ ለሚገኙ ተፈናቃይ ዜጎች ስለተሰራው ስራም ይህንን ገልጸዋል ይሄ ቦታ ለመጀመሪያ ስንመጣ አንድ መጸዳጃ ቤት ነበረች አንድ ቦታ ላይ አነብረተሰብ ከፍተኛ የሆነ የመጸዳጃ ቤት የመጠጥ ውሃ አቅርቦት ችግር ነበር ከፍተኛ ችግር ነበረ ስለዚህ አሁን ላይ ምንድን ያደረግ ነው ይሄንን የተፈጠረውን ችግር መፍትሄ ለመስጠት እንድችል ተጨማሪ መጸዳጃ ቤቶችን ለመስራት ተሰርተዋል ማለት አራት ብሎክ ሁለት ብሎክ የሴት ሁለት ብሎክ የወንድ እያንዳንዳቸው ደግሞ አምስት ክፍል ያላቸው መጸዳጃ ቤት ተሰርተዋል ማለት ነው ሌላ ደግሞ የግል ንጽናቸውን ለመጠበቅ እንዲያስችላቸው ደግሞ ሻወር ቤቶች ተገንብተዋል አራት ብሎክ ይህም ለሴቶች ለብቻ ለወንዶች ለብቻ ማለት እያንዳንዳችሁ ብሎክ ወደ አምስት ክፍሎች ያሉት ማለት ነው እነዚህ የተገነቡት የመጸዳጃ ና መታጠቢያ ቤቶች ከ ሺህ በላይ ተፈናቃይ ዜጎችን ተጠቃሚ አድርገዋል ይሁን እንጂ ከተጠቃሚ ቁጥር አንጻር የሚያንስ እንደሆነ አቶ ወንደሰን ይስማማሉ አሁንም ቢሆን የንጽህና አገልግሎት መስጫ ቤቶቹን ለማስፋት ዝግጁ እንደሆኑ ተናግረው ተግዳሮት ሆኖብናል ስላሉት ጉዳይ ይህንም ብለዋል የህዝቡ ብዛትና እኛ አገልግሎት እየሰጠን ያለሆነ ቁጥር በቁጥር ደረጃ አይመጣጠንም ይህም የሆነበት ትልቁ ችግር የምንሰራበት ቦታ እጦት ነው እንጂ እኛ ያለውን የመጸዳጃ ቤትና የሻወር አገልግሎቶችን ቁጥር ማሳደግ አላቃተልም ይህም እንግዲ መፈተት የሚችለው በመንግስት አካል ነው ይህም የሚችለው የከተማው ማዘጋጃ ቤት ነው ይህም በተመለከተ በተደጋጋሚ ከእነሱ ጋር ውይይት እያካሄደን እንገኛለን ፕላን ኢንተርናሽናል ኢትዮጵያ ከደብረ ብርሃን በተጨማሪ በአጣይ በሸዋሮ ቤት እንዲሁም በሌሎች አካባቢዎች ንጹህ የመጠጥ ውሃን በመገንባት ህብረተሰቡ የነበረበትን ችግር እንዲቃለል አድርጓል የቡድን ሀያ አባል ሀገራት ስብሰባቸውን ጀምሯል በጉባኤው የሩሲያ ና ዩክሬን ጦርነት የኒክሌር የጦር መሳሪያ ጉዳይ ና የአለም አቀፍ ኢኮኖሚ ሁኔታ አጀንዳ ይሆናሉ ተብሎ ይጠበቃል ወንድም ማገኛበበት ዝርዝር አለው የዓለምን አንድ ሶስተኛ ኢኮኖሚ የያዙትና 60 ፐርሰንት የህዝብ ቁጥር ድርሻ ያላቸው የቡድን ሀ ሀገራት ጉባኤያቸውን ጀምረዋል በጉባኤው መክፈቻ ንግግር ያደረጉት የኢንዶኔዥያው ፕሬዚዳንት ዩኮቪዶድ አለምን ለማዳን ተባብሮ መስራት ያስፈልጋል ከዚህ ውጪ ሌላ አማራጭ የለንም ሲሉ ተናግረዋል ፕሬዚዳንቱ የቡድን ሀ ሀገራት ጉባኤ ለምጣኔ ሀብታዊ እድገት መፍትሄ የሚሰጥ መሆን አለበትም ብለዋል ጉባኤው ከመጀመሩ አዎንታዊ ውጤቶች እንደሚኖሩት ተስፋ የተጣለበት ሆነዋል ሁለቱ የዓለም ግዙፍ ኢኮኖሚ ባለቤት ሀገራት ቻይና ና አሜሪካ አሜሪካ ለሶስት ሰዓት የፈጀ ስብሰባን አድርገዋል የቻይናው ፕሬዝዳንት ጂጂፒንግ እና የአሜሪካው ፕሬዝዳንት ጆ ባይደን ፕሬዚዳንት ከሆኑ በኋላ ለመጀመሪያ ጊዜ ተገናኝተዋል በስብሰባቸው የታይዋን ጉዳይ አንኳር እንደነበርም ተነስቷል የአሜሪካው ፕሬዝዳንት ከስብሰባው በኋላ በቻይና በኩል ታይዋንን ለመውረር ምንም አይነት የቅርብ ጊዜ እቅድ ያለ አይመስለኝም ብለዋል በስብሰባው ሲጠበቁ የነበሩት የሩሲያው መሪ ቭላዲሚር ፑቲን በስራ ብዛት ምክንያት ቀርተዋል ተብሏል በምትኩ የውጭ ጉዳይ ሚኒስቴር ሰርጌ ላቭሮቭ ኢንዶኔዥያ ቢደርሱም በልብ ህመም ሆስፒታል ገብቷል የሚሉ መረጃዎች እንዳሉ አሶሲየትድ ፕሬስ ቢዘግብም ሰርጌ ላቭሮቭ ግን ፊት ለፊት ወጥተው እኔ ደናነኝ የምዕራባውያን ሚዲያዎች ዋሽተዋል ሲሉ አስተያየታቸውን ሰጥተዋል አዲሱ የእንግሊዝ ጠቅላይ ሚኒስተር ሪሽ ሱናክ የሩሲያ ዩክሬን ጦርነት ከተከሰተ በኋላ የኢኮኖሚ አለመረጋጋትና የኑሮ ውድነት እየጨመረ መሄዱን ለማስወገድ የተቀናጀ እርምጃ እንዲወሰድ በቡድን ገራት ጉባኤ እንደሚጠይቁ ገልጸዋል ሱናቅ በተጨማሪም የቡድን ሀገራት መሪዎች ለዩክሬን ድጋፍና አንድነታቸውን ማሳየት ይገባል ብለዋል የአውሮፓ ምክር ቤት ፕሬዝዳንት ቻርለስ ሚሼል በበኩላቸው ሰኞ ምሽት በጽሁፍ በላኩት መልእክት ላይ የቡድን ሀገራት መሪዎች የኒክሌር መሳሪያዎችን መጠቀም ወይንም የኒክሌር ስጋትን ለማስወገድ በባለስልጣናት መካከል ስምምነት ያለ ቢመስልም መሪዎቹ በተግባር ማረጋገጥ ይገባቸዋል ብለዋል በጉባኤው ለዓለም የሚበጁ ውሳኔዎች ይወሰናሉ ቢባልም የዩክሬን ሩሲያ ጦርነት ላይ ሀገራት ያላቸው የተለያየ አቋም ጉባኤ ውጤታማ እንዳይሆን ያደርጋል የሚል ስጋት አለ